አክብሮታዊ ሰላምታችን በያላችሁ በቲ የዓለም ዳርቻ የድረሳችሁ የተወደዳችሁ የአንድ ሀፍታ ቤተሰቦች ለምሽት የተደመጡ ወቅታዊና ትኩስ መረጃዎችን በመረጃ እንቀልባችን ሸክፈን መተናል ዋና ዋናዎቹ እናስቀደም የቀይ ባህርና የፋኑ ጉዳይ ዛሬ በፓርላማው መነጋገሪያ ሆኖ ብሏል በዚህ መንገድ እኛን ማስወገድ አይቻልም ሲሉ የተደመጡት አብይ ቀይ ባህር መተንፈሻችን ነው ብለዋል ጠቅላይ ሚኒስትር አብይ አህመድ ዛሬ ለህዝብ ተወካዮች ምክር ቤት በቀጠና ውጥረት ስለፈጠሩ የቀይ ባህር አጀንዳ ለቀረበላቸው ጥያቄ ቀይ ባህርን የማምጣቱ ጉዳይ አይቀሬ ሲሉ ጠቁመዋል ጠቅላው የቀይ ባህርን ጉዳይ የኢትዮጵያ ህልውና አድርገው ማቅረባቸውን ተከትሎም በሉዓላዊነታችን ላይ የተቃጣ ጉዳይ ነው ብሎ ቁጣቸውን ሲገልጹ ለነበሩ አገራት ባስተላለፉት መልእክትም ኢትዮጵያ መተንፈሻ የላትም ብለዋል አብይ አክለውም ለአሜሪካ ቻይና አፍሪካ ህብረትና የዓለም አገራት በጉዳዩ ላይ ከቀጠናው ጎረቤት አገራት ጋር አነጋግሩን ሲሉ የአዳ ደራዳሪ ያለ ሲሉ ተደምጠዋል። በጠቅላው የዛሬው የቀይ ባህር ንግግር የኤርትራና ጎረቤት ሀገራት ምላሽም እየተጠበቀ ነው በጉዳዩ ላይ ሰፊ ጥንቅር አለ ሚኒስቴር አብይ አህመድ ጋር ቅራኔ ውስጥ ከገቡ ሰነባብቷል የሚባልላቸው ፕሬዝዳንት ሳልወርቅ ዘውዴ ከአንድ ሳምንት በላይ በአደባባይ አለመታየታቸው እና ወደ አገር ቤት አልተመለሱ መባሉ ፕሬዝዳንቷ በዚያው ሊቀሩ ነው ወይ እያስባለ ነው በተለይ አብራቸው ለስራ ወደ አሜሪካ የተጓዘችው የኤቢሷ ጋዜጠኛ ጋዜጠኛ መቅደስ ጥላይ ከኮበለሎች በኋላ ፕሬዝዳንቷ ወደ ኢትዮጵያ ስለመመለሳቸው በዜና ይሁን በመረጃ ደረጃ የታወቀ ነገር የለም በተያዘ ዜናም ጠቅላይ ሚኒስቴር አብይ ሚኒስትሮችን ጨምሮ ሹምሽር እንደሚያካሂዱ ጭምጭምታዎች ጭምጭምታዎች እየተሰሙ ነው የሚጠበቀው ሹምሽርም ተንሳፋፊ ባለስልጣናትና አዲስ ተታኪዎች እንደሚኖሩበት ይጠበቃል። በጉዳው ላይ መረጃ አለ መንግስትን በየጊዜው በመትወት የሚታወቁት ፓርቲዎች መንግስት በአስቸኳይ ከፋኖ ጋር ይደራደር ሲሉ በጋራ ጠይቋል ፓርቲዎቹ መንግስት ከፋኖ ጋር እያደረገ ስላለው ገና ቆርሙ ነጻነት ሰራዊት ጋር እያደረገ ስላለው ድርድር ደረሰን ያሉትን መረጃ ይፋ አድርጓል ዝርዝሩን ከመረጃችን ተሰሙታላችሁ እስከ ዝግጅታችን ፍጻሜ አብራችሁ ከዘለቃቸሁ እነዚህና ሌሎች ወቅታዊ ዜናዎችን ታገኛላችሁ ወደ መረጃዎቹ ለፍ ጠቅላይ ሚኒስቴሩ ያነሱት የቀይ ባህር ማምጣት ጉዳይ የማይቀር ነው አሉ ጠቅላይ ሚኒስቴር አብይ አህመድ ዛሬ ለህዝብ ተወካዮች ምክር ቤት በቀጠናው ውጥረት ስለፈጠረው ባህር አጀንዳ ለቀረበላቸው ጥያቄ በሰጡት ማብራሪያ ቀይ ባህር የኢትዮጵያ መተንፈሻ መሆኑን በመግለጽ የማምጣቱ ጉዳይ አይቀሬ ነው ብለዋል ቀይ ባህርን የኢትዮጵያ ልውና አድርገው ያቀረቡት ጠቅላይ ሚኒስቴሩ ለአሜሪካ ቻይና የአፍሪካ ህብረትና ሌሎች የምዕራባውያን ሀገራት በጉዳዩ ላይ ከቀጠናው ጎረቤት አገራት ጋር አነጋግሩን ሲሉ የአደራድሩን ጥሪ አቅርበዋል አብይ የቀይ ባህርን ዛሬ ያነሱት አጀንዳ አለመሆኑን የጠቆሙ ሲሆን የጎርቤት ሀገራት ወደቦችን በጎበኙበት ወቅት ጭምር ከአገራቱ መሪዎች ጋር ሲነጋገሩበት እንደነበር ለመጀመሪያ ጊዜ ይፋ አድርገዋል የኤርትራ ሶማሊያ ኬንያ ጅቡቲ ወደቦችን በጎበኙበት ወቅት ሁሉ ጥያቄውን አንስተው ሲነጋገሩበት ቆይተው ዛሬ ላይ አደባባይ እንዳወጡበትም ይጠቁማሉ ማንንም አኖርም የመውረር ፍላጎት የለንም ረሃቡ ሳይመጣ ችግሩ ሳይመጣ ተዋይተን መፍትሄ እናብጀን ያልነው ችግሩ ከመጣስ ህግ አይሰራም እኛ ምግብ ማስገባት ቸግሮን ከራበን የሚዘን ህግ አይኖርም ያገኘኑን በልተን ህልውናችን እናስቀጥላለም ሲሉም ጉዳዩ አይቀረ የህልውና ጉዳይ መሆኑን ዳግም አስረግጠዋል ጥያቄ እንዲመለስ የዓለም መንግስታትም ሊያግዙን ይገባል እያሉት ጠቅለው በዚህ ጉዳይ መወየት የሚፈልጉ ጎረቤት አገራትም በማንኛውም ጊዜና ቦታ ለማነጋገር የመንግስታቸውን ዝግጁነትም ይፋ አድርገዋል ይሁን እንጂ እንደ ኤርትራ ጅቡቲና ሶማሊያ ያሉ የቀጠነው የቀይ ባህር ተጋሪ የባህር በር ባለቤት አገራት ጠቅላይ ሚኒስቴሩ ያነሱትን የንግግር ጥያቄ አስቀድመው በር በመዝጋት ገድበውታል ይባስ ብሎም ከሰሞኑ በኤርትራው ፕሬዚዳንት የሚያሳፉ አነሳሽነት እንደ ግብጽ ያሉ አገራት ተጋብዞ በተቀጠነው አገራት ባህር ቀጠናዊ ደንነት ጉዳይ ለሚቃጣ ስጋት በጋራ ለመስራት ተስማምተናል ብሏል አብይ የጎረቤት አገራቱን ቁጣ በተመለከተ በዛሬ ዕለት በሰጡት ምላሽም ቀይ ባህር አያስፈልገንም የሚል ኃይል የለም ያሉት ጠቅለው እኛ ስንፈልገው ለምን ነውር ሆነ ሲሉም ይጠይቃሉ ቀይ ቀባር ብቸኛ መተንፈሻችን ነው ሲሉ ቀደም ብሎም የባህር ኃይል ስንገነባ ዋና አጀንዳችን የባህር ኃይል እንፈልጋለን ማለታችን ነበር ብለዋል የወደብ ጉዳይን አዲስ ጥያቄ አድርገው የሚያነሱ አሉ የጎርቤት ሀገራት ሉዓላዊነት ለመጉዳት የተነሳም አስመስለው የሚያቀርባሉ የሚሉት ጠቅላይ ሚኒስቴሩ ግን የማንንም አገር ሉዓላዊነት የመጉዳትና የመውረር ፍላጎት የለንም ብለዋል ኢትዮጵያ ያልተገባ ጥያቄ ከህግ ውጭ አልጠየቀችም ኢትዮጵያ ወደ ጎርቤት ሀገራት አንድ ጥይት የመተኮስ ፍላጎት የላትም ሲሉ ተደምጠዋል ችግሩ ኢትዮጵያ መፈናፈኛ አሳጥቶ ጣጣ ከማምጣቱ በፊት እንደራደር ሲሉም ያክላሉ አብይ መሻታቸውን ሲያብራሩም የኢትዮጵያ ህዝብ እያደገ ነው በመሆኑም ጉዳው ጊዜ ሳይሰጠው አሁኑን መፍትሄ ሊበጅለት ይገባል ብለን እናምናለን ረሀብ ችግር ሳይመጣ ተነጋግረን ህጋዊ መፍትሄ እና ብጀኔ ያለ በማለት ጥያቄውን ማንሳታችን እንደ ኖር ሊቆጠርብን አይገባም ብለዋል የቀይ ባህርንና በርን ጉዳይ ጊዜው አይደለም ከጀርባ ሌላ አጀንዳ አለው እያሉ ሴራ የሚተነትኑ አሉ ብለው ለወቀሷቸው አካላትም መልእክት አላቸው ዛሬ ላይ በአደባባይ አጀንዳውን የሚተቹ ሰዎችን በኋላ ሲሳካ እንዳ አታፍሩ ተጠንቀቁ ሲሉ ተደምጧል አብይ ጠቅላይ ሚኒስትር አብይ ኢትዮጵያ የቀይ ባህር ተጋሪነትና ወደብ የማግኘት ጉዳይን ታሪክና አሁናዊ ሁኔታዎችን በማንሳት ካነሱ በኋላም በቀጠናው ከጊዜ ወደ ጊዜ ውጥረት እያየለ መሆኑን በስፋት እየተስተጋባ ነው ጉዳዩን እንደ ኤርትራ ሶማሊያና ጅቡቲ ያሉ አገራት በስጋት ከመመልከት አልፈው ወደ መተባበር ደረጃ በመሸጋገር ላይ መሆናቸውም በግልጽ እየታየ ነው ወደ ቀጫው መረጃ ከጠቅላይ ሚኒስቴር አብይ አህመድ ጋር ቅራኔ ውስጥ ከገቡ ሰነባብቷል የሚባልላቸው ፕሬዚዳንት ሳለወርቅ ዘውዴ ከአንድ ሳምንት በላይ በአደባባይ አለመታየታቸውና ወደ አገር ቤት አልተመለሱም መባላቸው ፕሬዝዳንቷ በዚያው ሊቀሩ ነው ወይ ያስባለ ነው በተለይ አብራቸው ለሥራ ወደ አሜሪካ የተጓዘችው የኤቢሲዋ ጋዜጠኛ መቅደስ ላይ ከኮበለለች በኋላ ፕሬዚዳንቱ ወደ ኢትዮጵያ ስለመመለሳቸው በዜና በመረጃ ደረጃ የታወቀ ነገር የለም የፕሬዚዳንቱን ከአደባባይ መጥፋትና በተለያዩ የውጭ ሀገራት መሰንበት ቀደም ሲል ሲራገብ ከነበረው የሁለቱ መሪዎች ኩርፊያ ጋ ተዳምሮ ፕሬዚዳንቷ ነገሩ አሉን ሲላቸው በዚያው ቀርቶ ይሆናል ወይ የሚሉ ጭምጭምታዎችን እያስደመጠ ነው ስለ ፕሬዚዳንቷ የሥራን እንቅስቃሴ በጽፈት ቤታቸው ምዩን በሚዲያዎች መረጃዎች ከወጡ ድፍን አስር ቀናት ተቆጥሯል ከአስር ቀናት በፊት ከፊንላንድ ቀይ መስቀል የሥራ ኃላፊዎች ጋር ውይይት ማድረጋቸውን የሚያመላክት መረጃ ከወጣው በኋላ በጽፈት ቤታቸው በኩል የተለጠፈ ምንም አይነት ዝርዝር መረጃ የለም ምንም እንኳን ፕሬዚዳንቷ ወደ ኢትዮጵያ መመለሳቸው ባይታወቅም እና ከጠቅላይ ሚኒስቴሩ ጋር ቅራኔ ቢኖራቸው በዚያው ስለመቅረታቸውም ይሁን ስልጣናቸውን ስለመልቀቃቸው በውል የተረጋገጠ መረጃ የለም በኢትዮጵያ ህገ መንግስት አንቀጽ ላይ እንደተደነገገ ከሆነ ፕሬዚዳንት የሚሻረው በህዝብ ተወካዮች ምክር ቤት ነው ህገ መንግስቱ ለፕሬዚዳንትነት እጩ የማቅረብ ስልጣን የህዝብ ተወካዮች ምክር ቤት የሰጠ ሲሆን የቀረበው እጩ በህዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት የጋራ ስብሰባ በሁለት ሶስተኛ ድምጽ ከተደገፈ ፕሬዝዳንት ይሆናል በተያዘ ዜና ከሰሞኑ ከፍተኛ የፌዴራል መንግስት ባለስልጣናት ሹምሽር እንደሚኖር ምንጮች ተናግረዋል ለመንግስት ቅርበት ያላቸው ምንጮች እንደሚሉት ይካሄዳል ተብሎ የሚጠበቀው ሹምሽር በቅርቡ ይካሄዳል ሹምሽሩ በሚኒስቴሮች ደረጃ ጭምር ይካሄዳል ተብሎ እንደሚጠበቅም ተነግረዋል ጠቅላይ ሚኒስቴር አብይ አህመድ የሚያካሄዱት አዲሱ ሹምሽር በቅርቡ ይካሄዳል የተባለ ሲሆን ጠቅላይ ሚኒስቴሩ ከሚኒስቴር በታች ና አልፎ አልፎ በየተራ የሚካሄዱ ሹመቶችን እንብዛም በአደባባይ ሳይሰሙ ያከናውናሉ የኛው ሹምሽር ግን ሚኒስትሮችን የሚጨምርና በርከት ያሉ የሹምሽር ስብጥሮችን እንደሚኖሩበት ተጠቁሟል በመጨረሻ መንግስት በአስቸኳይ ከፋኖ ጋር እንዲደራደር አምስት የፖለቲካ ፓርቲዎች ጠየቁ በተደጋጋሚ መንግስት ላይ ብርቱ ትችቶችን በማቅረብ ና አገራዊ ሁነቶችን በንቃት በመከታተል የሚታወቁት አምስት የፖለቲካ ፓርቲዎች በአማራ ክልል ወቅታዊ ጉዳይ አዲስ የጋራ መግለጫ አውጥተዋል ተቃዋሚዎቹ እናት ፓርቲ መኢአድ ኢሀፓ የአማራ ጊዮናዊ ንቅናቄ አንድ ኢትዮጵያ ዲሞክራሲ ፓርቲ መንግስት በአማራ ክልል ከሚንቀሳቀሰው ፋኖና ከሌሎች አይሎች ጋር ያለምንም ቅድመ ሁኔታ ሁሉን አቀፍ ፖለቲካዊ ድርድር በአስቸኳይ እንዲያደርግ በወጡት የጋራ መግለጫ ጠይቀዋል ፓርቲዎቹ ሀገራዊ ጉዳዮች ላይ በትብብር ለመስራት ፈጥረው የሚንቀሳቀሱ ሲሆን መንግስት የተከተለው ችግሮችን በተበጣጠሰ መልኩ በጎንዮች ስምምነት ለመፍታት የሚደረገው ጥረት ዘላቂ ሰላም አያስገኝም ሲሉ ታችተውታል በተደጋጋሚ የአስቸኳይ አገር አድን የፖለቲካ ድርድር እንዲከናወን ጥሪ ብናደርግም ሰሚ መንግስት አተናል ሲሉ ይወቅሳሉ ፓርቲዎቹ ስልጣን ላይ ያለው መንግስት ጆሮ ሰጥቶ ፖለቲካዊ መፍትሄ ከማበጀት ይልቅ የኃይል አማራጭን በመምረጡ ችግሮቻችን ከእለት ዕለት እየገዘፉ መጥተው ኢትዮጵያ ከምንጊዜው በላይ የህልውን አደጋ እንዲጋረጥበት ሆኗል ይላሉ በሌላ በኩልም በፌዴራል መንግስቱና በኦሮሞ ነጻነት ሰራዊት መካከል ሚስጥራዊ ድርድር እየተካሄደ ስለመሆኑ መረጃ ደርሶናል ያሉት ፓርቲዎቹ መንግስት የድርድሩን መጀመሪያ መደራደሪያ ነጥቦቹን እና የድርድሩን ሂደት ለህዝብ ይፋ ያድርግ ብሏል ፓርቲዎቹ የመንግስትን ተደራዳሪ ቡድን አንድ ፓርቲዎቹ ተደራዳሪ ቡድን አንድ የጦር ሰራዊቱ ጀነራል መኮንን እንደሚመሩት መረጃ መውጣቱን በመጥቀስም ሁኔታው የሰራዊቱን ፖለቲካዊ ገለልተኝነት በእጅጉ ጥያቄ ውስጥ የሚያስገባ ህገወጥ አካሄድ ነው ሲሉ ኮንነውታል መንግስት ጦር ሰራዊትን ከድርድር በማስወጣት ሌላ ተደራዳሪ አካል እንዲሰይምም ፓርቲዎቹ ጠይቀዋል የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር መልካም ምሽት